ነገር እግዚአብሔር 10 ሰገጤ ሊሰራበት ያሰማት ለሮሚጌ ጻጉሬ ይሻላታል ጥንድቤ ብትሉ ጆሮዬን አስተካክሉ ምንም አንድ ቀረሽ የማይባል አስተካክ ለቅሞ ይፈጠረሽ ከሚባሉት ኢትዮጵያዊ ቆንጆ ነኝ ምንም ጥርጥር የለው አልተጠቀምኩበትም yes ምፈልግሽ ነበር 18 አመት ስለሞላ መታወቂያ ልሰጠኝ ነበር መታወቂያ ዛሬ ሲስተም ይላል ሲስተም ይላል እና መቼ ነው የሚኖረው ደውላለሁ ደውላላችሁ አዎ አይ ምን ነበር እስካሁን አልተደወለልኝም መታወቂያ ፈልጌ ነበር አዎ ሲስተም ስላልመጣልኝ ነው እንደውላለን አሁንም ሲስተም ይላል እና እንደውላለን ተደውላላችሁ ምን ነበር አትበለኝ አረ መታወቂያ ስጡኝ መታወቂያ ሳይሰጠኝ ሁለት መንግስት አለፈ እኮ ምንድነው ነገሩ እኛ እኮ ሁለት መንግስት ቢያልፍም ሲስተም አልመጣልን ለዛ ነው ዮኒ ራሱ VPN አስቸግሮኝ ያቀጠቀጥኩ ሁለት መንግስት ሆኖ ሲስተም የሌለው እና ምን ይሻል እንደውላለን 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 አይ ወይኔ ወይኔ እናት አመለጥሽኝ እናት ወይኔ ወይኔ ስልክሽ ደሞ ጠራ ሄሎ አቤት ከቀበሌ ነበር ምን ነበር የወይዘሮ ማንጠቅቦሽ ሲስተም ስለመጣ መታወቂያቸውን ይሰዱ ወይኔ እናቴ እሷ ሲስተም ወደ ሌለበት ዓለም ተመልሳለች አይ እንደ ድል ሆኖ ባስቸኳይ ደርሶላቸው ነበር የለም በቃ ወይኔ ማየ መታወቂያሽ እኮ መጥቶ ነበር አንድን ቀን እንደ ነዋሪ መታወቂያ ሳይኖርሽ ሞትሽ እኔ ልደፋ እኔ ሲቲ ናይሱፍ ለካ ባለቤትህ ነበረች
አይ እህት ያሳደኳት ልጅ ነበረች ፈታታለሁ ያልኩት ባለቤት እህት ነበረች ለኛ አንተ ምን እንደምትፈልገው ግን ከኔ ምን ነው የምትፈልገው ከኔ ውሸት አታው ነው ብዬ አረ ውሸቶች እንዳል ይደባሉቁ በሐምሩ ላይ ግማሽ ሐምሩ ነው እንዳያስከ ፈጣሪ ሆይ ዘመን ሙሉ ሳፈቅረው የነበረው ሰውዬ አፈቅርሻለሁ ኢቫን ታገብኛለሽ ለኛ ነው እኔም ጋር እንዳደበየ ላስብበት አሁኑኑ ነው ማለት ሰላም ነኝ ወጣሽ? አዎ መጣኝ ሰላም ነው ወይ? የሆነ ነገር እኮ ልነግርሽ ነው። አዎ ቆይ አለው አክ አርፈ ተመርከክ። ኦኬ ንገረኝ። እቺ ጓደኛሽ? እ ሳምሪ እ እንዴት ነው ልብሶቹ የሚያምሩት? ስምን ቁጥር አርነች እንዴ? ኦ ሰርማ ተስፋን ደቆነ እየተከተኩ ያው ሴትኛ ጋር ነው ቆማ ስምን ቁጥር ምናምን ወገም ያለው ያ ጋር ነው። በዛ ላይ ደግሞ 22 አመቷ ነው። አይ ነው ታመቶ አሬ ነው ለትምህርት ቤት ኮኬጂ ኮጂን ይዘቋንት እንደለም ተደርሰኝ እኮ እኔ ጓደኛ ያረኳት እኮ ለሞራል አስቤ ምናምን ነው እንጂ እኮ ማን እድሜ እኮ የሆነ እንኳ አይደለም ፊቷን አይተ ነው ድሙሽሙሽ ማለት ነው አይተ ነው አይደል እንዴ እንዴ ወሬት ነው ወሬት ነው ሜሪ ዛሬ መግለጫ አትሰጣለች መግለጫ አትሰጣለች ሲናፉ ይነሳል? አዎ እሺ አንተ ሳሚ አሁን ምንድን ነው? እሺ አቤት አባዬ። ውሾቹ ከቅድም ጀምሮ እየጮው ነው። ምን ሌባ ነገር ሳገባ ቀ ቼክ አርግድ። ድመት አይቶ ነው አባዬ። እኔ ልተኛ ነው። ደህና አደሩ። እንዴ ቆቀቀኝ ሳሚዬ። ሳተኛ ይኸው ከማታ ጀምሮ ቀር እያለኝ ነው። እስቶቡን ያጠፋሁት አይመስለኝም። ምጣዱ ምንም እንደዚሁ በቃ ቀር ሲለኝ ታውቃለህ፣ መቼም ፀባይ አይለ። ይኸው እነታደሉ ቤት አሁን ባለፈው እስቶቭ እንደዚህ ሳያጠፋሉ ሙሉ ግቢ ሙሉ ነው የነደደዋሉ። በቃ እንዳለ ንብረት የጠፋሉ። እንዴ ለምን ንብረት ይጠፋል? አንተ እያለ የኔ ልጅ እንዴ ሂደሸጋር ሂድ በቃ እንዳለ ጠፍቷል። በቃ ማ የኔ ልተኛ ነው እንዴ? ደከመኝ እኮ እንዴ። ወዴት ነው የምተኛው? ነጋ አይደል እንዴ? እንዲህ አንተ ሀራሳ ነው የምተኘው? ሂድና እስቲ በነካ ጀስቶቭ ላይ የሆነች ነገር ቆስ ኮክ አድርገህ ጠራ፣ ቀስቀሰልና አባትህን እስቲ ትባረካለህ። በፊት ብርሃኑ ነጋ ከመምጣቱ በፊት የነበሩ ተመራቂ ዶክተሮች እንደዚህ ነበር የሚያደርጉት አሉ። እናት ትደውላለች ሆስፒታል ድንገተኛ ክፍል። ሄሎ ጤና ይስጥልኝ። አረ ልጄ እስክሪብቶ አጠብኝ፣ አስቸኳይ እርዳታ ያስፈልገኛል። እሺ እናት ተረጋጉ፣ አሁኑኑ እርዳታ ሰጪ አምቡላንሶችን እንልክለታለን አለ። እስከዛ ድረስ እኔ ምን ላርጋል? ወይ በስራ ጻፊያ እኔ ምን ላርግሽ? ስትል በስራ ስትጻፍ አይብሬ እንደው እግዚአብሔር እድሜን ከፍ ያድርገው። አሁን ቢያንስ ከአራት ከአምስት ዓመት በኋላ ደፍሬ ቂጤን ለዶክተር መስጠት ጀምራለሁ። መርፌ እንዲወጉኝ እየተጫወታችሁብን የሬሳ ማድረቂያ እየወጋችሁ ይቅርታ እያላችሁን አይሆንም፣ አይሆን። ረፉ። እኔ የምልህ ወይ ካሉ ፍቅረኛ ጋር በምን ነበር የተለያየው? የመጀመሪያ ፍቅረኛ ገጦ ናት። ገጦ ትባላለች። ብታይ ግጥጥ ያለች ነው። ፍቅር እውር ነው። ብታይ ይገርምሻል። ይህንን ሶስት ቀን እኮ ያልመጣሁት እናቴ አርፋ ነው። እንዴ እናቴ አርፋ ነው? እናቴ ሞታ ነው ያልመጣሁት? እናቴ ሞታ ነው እያልኩ ታገጫለሽ? ቢያንስ ጥርሴን አታስገቢው። እማትረቢ እንዲህ ማለት ነበረ። ገጣጣ እና አለሽ አለው። እቺ ገጣጣ የእናቴ ለቅሶ እናቴ ሞታ መጥቼ ስነግራት እያለች ትስቃለች። ኧረ እያለቀሰች ሊሆን ይችላል። ማጋጦ ወጣም ባለ ወጣ እንዴ ጥርሷ እንዳለ ይትለኛለሽ። በቃ ከዛ ሳንርታት ወጣው። በቃ ተለያየልሻለሁ። እሷ አንተ ያትና አንቺ ከፍቅረኛሽ ጋር በምንድን ነው የተለያየሽው? ኧረ አልተለያየንም፣ አንድ ላይ እኮ ነን። አ አንድ ላይ ነን ማለት እኔ ላይ ምን እኔ ቅምጥ ነኝ ነው? ንገሪኝ እውነቱን። እየማገጥሽብኝ ነው። ገጦ እኮ ነኝ። ገጦ? አዎ
ገጥ የኔ እና ይሁሉ ሳማሽ እንደው ዝም ብለሽ ታደምጪኛለሽ? አይ እኔ ገጣጣ ገጦ ነኝ ገጦዬ።